በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። እግዚአብሔር ሆይ ጥበቃ ስላልተለየን በምሕረትህ ስላየህን በበጎነትህ ስለደገፍከን እናመሰግናለን። አባቱ ይህን ምሽት ባርከ ስለሰጠህን እስከዚህ ምሽት እንድንኖር ያረከን አንተ ነህ። እግዚአብሔር ሆይ ያለ አንዳች ዓላማ የሰውን ልጅ አታኖርም። በእኔና በዚህ ባሉ ስም ወገኖቼ ዓላማና ሐሳብ አለህና እግዚአብሔር ሆይ ዓላማና ሐሳብን እስክትፈጽም ስለማታወን እናመሰግናለን። ደግሞ በቃልህ ስለጠራህን፣ በቃልህ ስለሰበሰብከን፣ በመንፈስህ ስለደገፍከን፣ ቃልህ እንድንሰማ ወደ እግሮች ስር እንድንመጣ ስለረዳህን እናመሰግናለን። እግዚአብሔር አምላክና አባት ሆይ ቃሉን ላከ፣ ፈወሳቸው እንደተባለ በቃልህ ህይወታችን፣ ኑሯችን እግዚአብሔር ሆይ አንተን መፍራታችን ደግሞ በዚህ ዓለም ባለው በሚመጣው በብዙ ፈተናዎች ውስጥ እግዚአብሔር ሆይ ቃለ ፈውስ እንዲሆነን እንዲያበረታን አንተንም መፍራትን እንድንማር በመንፈስ ቅዱስ እንድታግዘን አምላክና አባት ሆይ በመካከላችን እንድትገኝ እንለምንሃለን። እግዚአብሔር ሆይ የሥጋና የደም ዕውቀት ጸጥ ይበል። አንተ ተናገር። አንተ ስትናገር እንቀየራለን። የሊዲያ ልብ የተከፈተው በመንፈስ ቅዱስ ኃይል ሐዋርያቱ ሲናገሩ ነው። ስለዚህ ጌታ ሆይ አንተ ስትናገረን እንለወጣለን፣ ልባችን ይከፈታል፣ በአንተም እናርፋለን። ስለዚህ ጌታ ሆይ ተናገረን፣ በጥያቄ መተን በጥያቄ እንዳንመለስ መንፈስ ቅዱስ ሆይ እርዳን፣ በመካከላችን ተገኝ፣ አቅጣጫን አሳየን፣ ወደ እውነት ምራን። በዚህ ያሉ ወገኖቼ ማናችን ከእውነት እንዳንጎድል ነገራችን ሁሉ በአንተ የተያዘ እንዲሆን ፈቃድ ይሁን። ስለምትረዳን እናመሰግናለን፣ ስለሰማሃን ደግሞ እናከብርሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። በውይይታችን ያው ሰዓታችን ደረሰ ማለት ነው። በጣም ደስ የሚል ነገር ነው። ጥሩ ሀሳብ አንስታችኋል። በጣም ደስ የሚል ነው። ባለችው 5 ደቂቃ ሀሳቡን እኔም በእናንተ ላይ ደግፌ ጨምሬ እናጠነክረውና ከሱ ጋር አብሮ የሚያሻግረንን ትምህርት ለሚቀጥለው ሳምንት እናያለን። ቀደም ያልኳችሁን የቤት ስራ ወይም ሀሳብ ሰጣችሁና እሱን ደግሞ እየተወያየን እንመጣለን። እግዚአብሔር ይመስገን፣ ምክንያቱም በደንብ ተረተን መሄድ ስላለብን። ይሄን ከተረዳን ወገኖች፣ በተለይ እነዚህ 4 ሀሳቦች ያልናቸው ላይ እነዚህን ነገሮች ከተረዳን እውነቴን ነው ህይወታችንና ኑሯችን ራሱ የቀለለ ነው የሚሆነው። እንደውም ሙግት እንጀምራለን ከመንፈስ ቅዱስ ጋር። ዋይ በእኔ ላይ ለምን አይሰራም? ለምንድን ነው የማልለወጠው? እንዲህ አይነት እድል ካለ መንፈስ ቅዱስ የሰጠው እንዲህ አይነት እድል ካለ በበሬ ለምን አልጠቀምም ነው የምንለው። እና እግዚአብሔር ይመስገን በብዙ ነገር ውስጥ ዋጋ እየከፈልን እንኖራለን። በስሜት እንኖራለን። አንዳንድ ጊዜ ደስ ይለናል፣ አንዳንዴ ይከፋናል። አንዳንዴ ነገሮች ይሳካሉ፣ አንዳንዴ አይሳኩም። አንዳንዴ ደስተኞች እንሆናለን። አንዳንዴ በቃ እንዲሁ ቀኑ ሁሉ እንትን ይሆንብናል። እንዲህ አይነት ስሜትና ኑሮ ከክርስቲያኖች ይጠፋል። መቼ? የመንፈስ ቅዱስና የእግዚአብሔር ቃል ሀሳብ ሲገባል። ሁል ጊዜ የማይቀየር በጌታ ደስ እያለው የሚኖር ሰው ለማፍራት ከፈለግን በዛ ነገር ውስጥ ማለፍ መልካም ነው። የሁለቱም የቆላሴስ ምዕራፍ 3 ቁጥር 16 እና የኤፌሶን ምዕራፍ 5 ቁጥር 18 ሀሳብ አንድ ናቸው። ላሳያችሁ የፈለግኩት ነገር ምንድን ነው? የእግዚአብሔር ቃል
ይሙላባችሁ ይላል። አይታችሁት እንደሆነ ቁጥር 16 ላይ፣ እንደገና ኤፌሶን ላይ ቁጥር 18 ላይ መንፈስ ይሙላባችሁ። ሁለቱንም ይዋቸው፣ የእግዚአብሔር ቃል ይሙላባችሁ፣ መንፈስ ይሙላባችሁ። በጣም የሚገርማችሁ የሁለቱም አጻጻፍ አንድ ነው። ከሆነ በኋላ የሚከሰተው ወይም የሚመጣው ነገርን ይነግረናል። ከሆነ በኋላ የሚመጣው ነገር እኛ የምንወስደው ነገር ወይም ደግሞ የምናከናውነው የምናደርገው ነገር ይሄ ምንድን ነው? ለምሳሌ ቆላሴስ ላይ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። አሁን ይወላችሁ አስተምሩ የሚለው ሐሳብ ብዙ እንዳያጨናንቃችሁ፣ አስተምሩ የሚለውን ሐሳብ ቶሎ ብላችሁ ከማየት በፊት ምንድን ነው እያለ ያለው? ከዛ በፊት ምንድን ነው ያለው የሚለውን ሐሳብ መረዳት ጥሩ ነው። ምክንያቱም እሱ ነው ጋይድ የሚያደርገው፣ እሱ ነው የሚመራው። እያለ ያለው በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ አለ። የምታመሰግኑም ሆኑ አለና የእግዚአብሔር ቃል በሙላት ይኑርባችሁ በጥበብ ሁሉ እርስ በርሳችሁ። የእግዚአብሔር ቃል በሙላት ይኑርባችሁ ካለ በሙላት ካለብን ያ ሰው ማስተማሩ ስህተት አይደለም። አሁን ስህተት ሊሆን የሚችለው የስህተት ትምህርትን ሲሰጥ ነው። የእግዚአብሔር ቃል በሙላት ያለበት ሰው ግን የስህተት ትምህርትን ሊሰጥ አይችልም። የእግዚአብሔር ቃል በሙላት ይኑርባችሁ ብሎ እዚህ ቆላሴስ ላይ ኤፌሶን ላይ ስትመጡ ልክ ኤፌሶን 18 ላይ መንፈስ ይሙላባችሁ ነው። ስለዚህ ቃሉና መንፈሱ በአንድነት የሚመጡ ናቸው። ቃሉ መንፈስ ቅዱስን ይመሰክርላችኋል። መንፈስ ቅዱስ ደግሞ ቃሉን ይተረጉምላችኋል። የቃሉን ሐሳብ ይገልጥላችኋል። በየትኛውም በኩል ይምጣ የመንፈስ ቅዱስና የእግዚአብሔር ቃል ከሆነ ትክክለኛ ነው ያ ሰው ማስተማሩ። እርግጥ ነው የሰዎች ደንብ የሚባል ነገር አለ። በደንብ ከተያዝን መንፈስ ቅዱስንም በውስጣችን ለማስተናገድ ራሳችንን የምናዘጋጅ አይደለን። ለምን? ደንቡ ይዞናላ። ነገር ግን ለመንፈስ ቅዱስ ከሰጠን ጥበበኞች ነን የምንሆነው። ደግሞ አንቸኩልም። በጣም የሚገርማችሁ አንቸኩልም። ለዚህ ነገር በጣም የሚረዳን ሕዝቅኤል ነው። ፕሊዝ ሕዝቅኤልን፣ አሁን ሰዓት ስለሄደ ነው እንጂ ሕዝቅኤልን ብናየው ጥሩ ነው። ሕዝቅኤል ምዕራፍ አንድ ምዕራፍ ሁለት እና ምዕራፍ ሶስት ሁሉንም አናየው፣ ግን ሀሳብ የተዘረዘረ የተቀመጠ ሀሳብ አለ። እግዚአብሔር በሕዝቅኤል ላይ ስራውን ሲሰራ ምን እንደተናገረው ምዕራፍ አንድ ላይ የሆነው ሀሳብ ይሄ ነቢይ የተባለው በምርኮ ተወስዶም ታስሮ የእግዚአብሔርን ሀሳብ የተረዳበት ሰማዮች መከፈታቸውን ያየበት ነው። እናንተ ሀሳቡን ታነባላችሁ ቤት በሚቀጥለው ሳምንት በደንብ እናብራራዋለን። ምዕራፍ ሁለት ላይ ስትገቡ አይኑ እንደተከፈተ ነው የሚነግራችሁ። መንፈስ እንደገባበት ነው የሚነግራችሁ። መንፈስ ስለገባበት ግን ሕዝቅኤል ሄዶ ለምስክርነት አልወጣም። ቶሎ መንፈስ ቅዱስም እንደዛ አላረገው። ይሄን ነው ምሪት እምላችሁ። ጋይድ አድርጎት መንፈስ ቅዱስ ውጣ የሚለው ሰዓት ላይ አለ። ስለዚህ በትክክል በእውነተኛው መንፈስ ቅዱስ የሚመሩ ሰዎች እግዚአብሔር ውጡ የሚላቸው ሰዓት አለ። ኢሚዲየትሊ ውጡ ሊላቸው ይችላል፣ ቆዩ ሊላቸው ይችላል። ሕዝቅኤላውን እንዲቆይ ተነግሮታል። ሊቆይ የተፈለገበት ምክንያት ምንድን ነው? ቃሉን በመንፈሱ አማካይነት ወደ ልብ ውስጥ ሊጨምር። ስለዚህ ምዕራፍ ሶስት ላይ ስትገቡ ይህንን መጽሐፍ ብላ ሲለው ትሰማላቸው። ያ ቃል ወደ ውስጡ ሲገባ ሕዝቅኤል
ውጣና ተናገር ተባለ። እግዚአብሔር ስሙ ተመሰገነ። እና ምንድነው ለማለት የፈለኩት አንዳንድ ጊዜ በእኛ በስጋ አመለካከታችን ብቻ እናስብ ወይ መንፈስ ቅዱስን አሰራር እንደ መንፈስ ቅዱስ ሐሳብ ካየነው ትክክል ነው። ሰው በየትኛውም ሰዓት መንፈስ ቅዱስ ካዘዘው ወጥቶ ማስተማሩ ትክክል ነው። አሁን እኛ መንፈስ ቅዱስን የመረዳትና ያለመረዳት ጉዳይ ነው። ይሄ ሰው ከመንፈስ ቅዱስ እንደሆነና እንዳልሆነ ደግሞ ይታወቃል። እምናቀው ግን በስጋችን አይደለም። ምክንያቱም መንፈሳዊ ነገር ማንንም አይመረምርም በመንፈስ ስለሚመረመር ይላል። አንድ እሱ ሁለተኛ ስጋውያን ብንሆን እንኳን በመንፈስ ቅዱስ ነው የተላኩት ብሎ በመንፈስ ቅዱስ መናገር የጀመረ ሰውዬ አይቀጥልበትም አይጸናም በመንፈስ ቅዱስ ካልሆነ። ነገ ሲወድቅ ትመለከቱታላችሁ። ሰው ሲጠቋቁምበት ታዩታላችሁ። እንዲህ ብሎ ነበር ይሄ ሰውዬ ግን ይወላችሁ ያለበት ቦታ ተመልከቱ እስኪባል ድረስ ማለት ነው። ስለዚህ በፍሬያቸው ታውቋቸዋላችሁ ተብሏል። እነዛ ሰዎች በፍሬ ይታወቃሉ። ምንም ችግር የለም። ነገር ግን ድንቅን ነገር በመካከላችሁ ያደርጋሉ የሚለውን ሐሳብ ለመረዳት ግን እኛ ራሳችን መንፈሳዊ መሆን አለብን። በመንፈስ ለሚመረመር ማለት ነው። ስለዚህ በሁለቱም ቃል በሁለቱም ሐሳብ ላይ መንፈሱ ይሙላባችሁ ቃሉ ይሙላባችሁ ነው የሚለው። ስለዚህ ከመንፈሱና ከቃሉ የትኛው ይቀድማል ለሚለው ሐሳብ የትኛውም አይቀድምም። ሁለቱም እኩል ይመጣሉ። የሕዝቅኤል ስቴፕ የመጣው ሕዝቅኤል ካለበት ሁኔታ አንጻር የእግዚአብሔርን ሐሳብ እንዲረዳ። ምክንያቱም አስቡ በብሉይ ኪዳን የተነጋገርነው ነገር ትዝ ይላችኋል አይደለ? እግዚአብሔር በምን በኩል እንደሚገናኝ እንደነበረ እና እግዚአብሔር በመንፈሱ እንኳን የሚገናኘው ለሚፈልጋቸው በፈለገው ሁኔታ በፈለገው ጊዜ ነው። ለነቢያቶች በእንዲህ አይነት መልኩ ይገናኛል። በህልም በራእይ ሊገናኝ ይችላል። ነገር ግን ይሄንን ነገር እንዲረዱ የሚያደርግ ግን መንፈስ ቅዱስ ነው። ስለዚህ ወገኖች መንፈስ ቅዱስ በአዲስ ኪዳን ብቻ የሚታወቅ አይደለም። የብሉይ ኪዳንን መጽሐፍ የሰጠው እሱ ነው። ለሙሴ ያንን ህግ የሰጠው እሱ ነው። እናየዋለን። ይሄ አምላክ ገና ጥንት የሚሰራ ጌታ ነው። እኛ መንፈስ ቅዱስ ተብለን ዛሬ የልጅነትን መንፈስ የተቀበልንበትን አወቅ ነው እንጂ እየሰራ ያለ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲወለድ ያደረገ መንፈስ ቅዱስ ነው። እንዲመጣ ያደረገ መንፈስ ቅዱስ ነው። በውስጡ እንዲሰራ ያደረገ መንፈስ ቅዱስ ነው። በአካል ይመጣል ያለን ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረንን ነገር የሚያጸናል መንፈስ ቅዱስ ነው። እግዚአብሔር ስሙ የተመሰገነ። ስለዚህ ምንድነው በጣም እንድትረዱልኝ የምፈልገው ይሙላባችሁ ከተባለ ክርስትና አመለካከት ነው ማለት ነው። አሁን አመለካከታችን መገምገም አለበት። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው ተብሎ ስለዚህ መንፈሳዊም ሆነ ስጋዊ ሊያደርገን የሚችለው የምናስበው ሐሳብ ወይም አመለካከታችን ምርጫው በእጃችን ነው ያለው። ሁለቱም ይሙላባችሁ ከተባለ በኋላ የተናገራችሁ ሐሳቦች ምን ነው? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እዛም ላይ ሁለቱም ላይ ይቆራል። ሁለቱም ላይ እንዲህ አይነት ሐሳቦች በልባችን ውስጥ ይኖራሉ። ይሄንን የሚያደርገው መንፈስ ቅዱስ ከቃሉ ጋር። እግዚአብሔር ስሙ የተመሰገነ ይሁን። ሰዓት አሳለፍኩባችሁ። እንቀጥለዋለን። ይሄንን ሐሳብ እንድንቀጥለው እንፈልጋለን። ይሁዳ ቁጥር 19 ላይ ይሁዳ ምዕራፍ 1 ብቻ ነው ያለው። ቁጥር 19 ና አንብቡትና በተለይ ቁጥር ይሁዳ ቁጥር 19
በተለይ በተለይ ወደ ቁጥር እስኪ እናንብበው እስኪ አንብበው ሐሳቡን እንደው ምንዋይበትን ነገር እንድነግራችሁ ፈልጋለሁ። እናንተ በራሳችሁ አጥኑትና በኋላ አብረን እንትንላለን። ቁጥር 19 ላይ እነዚህ አለ ቁጥር 17 ጀምሬ ላንብብላችሁ። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏችኋልና፣ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። አሁን በዚህ ሐሳብ ውስጥ እነዚህ የሚለያዩ ስጋውያንም የሆኑ ይላል። ምን የሆኑ? ስጋውያንም የሆኑ ምን የሌላቸው? መንፈስ የሌላቸው ሰዎች ናቸው። ይህንን ሐሳብ በደንብ አጥኑልኝ። ከዛ በኋላ በመንፈስ ቅዱስም እየጸለያችሁ የሚል ቃል ታገኛላችሁ። ቁጥር 20 ላይ በመንፈስ ቅዱስ መጸለይ ማለት ምን ማለት ነው? በመንፈስ ቅዱስ ጸለያችሁ ታውቃላችሁ ወይ? ካልጸለያችሁ ለምን? ከጸለያችሁ እንዴት ነው? ሐሳቡን ግለጡልኝ እስኪ። በመንፈስ ቅዱስ መጸለይ ማለት ምን ማለት ነው? ይሄ ነው አሁን ቅድም ከመጡ ጥያቄዎች እያብራራልን የሚመጣው። በተለይ ከእግዚአብሔር ጋር ያለን ግንኙነት እጅግ በቃ እየጠነከረ የሚመጣው ይሄ ሐሳብ ሲገባን በራሱ ወደ እግዚአብሔር የምንቀርብበት አንድ ስቴፕን ይጨምርልናል ማለት ነው። ስጋውያን ይሆን መንፈስ የሌላቸው የሚለውን ሐሳብ ራሱ የቻለ ሐሳብ ነው። እሱን ታዩልኛላችሁ። በመንፈስ ቅዱስ እየጸለያችሁ የሚለው ደግሞ በመንፈስ ቅዱስ መጸለይ ማለት ምን ማለት ነው? በመንፈስ ቅዱስ ጸለያችሁ ታውቃላችሁ ወይ? ካልጸለያችሁ ለምን? ከጸለያችሁ እንዴት ነው? ሐሳቡን ግለጡልኝ። ይሄንን ብንዋይ መልካም ነው ለሚቀጥለው። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።